ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች በዛሬው ዝግጅቴ ስለ አዲሱ የኮቪድ-19 ዝርያ ወይም ደግሞ ስለ ኦሚክሮን ያልሰማችኋቸው ብዬ ማሰባቸውን እንዲሁም ደግሞ መጠንቀቅ ያለባችሁን ጉዳዮች በዚህ ዝግጅት አነሳለሁ። እሱ የኮቪድ-19 ወይም ደግሞ ኦሚክሮን የተሰኘው አዲሱ የኮቪድ-19 ዝርያ አዲስ ምልክቶች ምንድናቸው? ከዚህ በፊት የተከተቡ ሰዎች ወይም ደግሞ ክትባታቸውን የጨረሱ ሰዎች ይያዛሉ ወይ? እንዲሁስ ደግሞ ከዚህ በፊት ኢንፌክሽን ይዟቸው በተለያዩ የኮቪድ-19 ዝርያዎች ይዟቸው የነበሩ ሰዎች እንዳዲስ ኢንፌክሽን ሊይዛቸው ይችላል ወይ? እንዲሁም ሌሎች ተጨማሪ መረጃዎችን ይዤላችሁ መጥቻለሁ። ከዚህ ግጭት ጋር ዶክተር ሚሊዮን ነኝ። እንድትከታተሉ ጋብዛለሁ። የነበሩት የኮቪድ-19 ዝርያዎች የሚያሳያቸው ምልክቶች እንዳሉ ሆነው አሁን አዲሱ ወይም ደግሞ ኦሚክሮን የተሰኘው የኮቪድ-19 ዝርያ የሚያሳያቸው ምልክቶች የተለዩ እንደሆኑ የተለያዩ ጥናቶች ያሳያሉ። ከዚህ ጋር ተያይዞ አንደኛ ኢንፌክሽኑ ቀለል ያለ መሆኑን እንዲሁም ደግሞ ሌሎች ተጨማሪ ምልክቶች በተለይ ደግሞ ከጉንፋን ጋር የመመሳሰል አይነት ምልክቶች እንዳለው ብዙ ጥናቶች ያሳያሉ። ከዚህ ጋር ተያይዞ ታዲያ ትኩሳት፣ ራስ ምታት እንዲሁም ደግሞ ባፍንጫ ፈሳሽ መምጣት እንዲሁም ጉሮሮ ማሳከክ እነዚህ ከጉንፋን ምልክት ጋር በጣም የመቀራረብ ሁኔታ የሚያሳዩ ምልክቶች ናቸው። እንዲሁም አዲስ ምልክቶች ተብለው የታዩ ምልክቶች አሉ። ከነዚህ ውስጥ ታዲያ ማስታወክና የምግብ ፍላጎት መቀነስ እንደ አዲስ ምልክት ተደርገው ተወስደዋል። ስለዚህ ኦሚክሮን የሚያሳያቸው ምልክቶች ከበፊት ካሉት የቫይረስ ዝርያዎች ወይም ደግሞ የኮቪድ-19 ዝርያዎች አንጻር ስናየው ቀለል ያለ ቢሆንም ነገር ግን የተለያዩ ህመም ላይ ያሉ ሰዎች እንዲሁም ደግሞ የበሽታ የመከላከል አቅማቸው የተዳከሙ ሰዎች ላይ የተለያዩ ጉዳቶችን ያደርሳሉ። እንዲሁም ከዚህ ጋር በተገናኘ ታዲያ ብዙ ጥያቄዎች የሚነሱ አሉ። አንደኛው ጥያቄ የኮቪድ-19ን ክትባት ሙሉ ለሙሉ ያልተከተቡ ሰዎች እንደምናውቀው ከዚህ በፊት በቫይረሱ የመጠቃት እድላቸው ይኖራል ወይም ደግሞ ከተከተቡ ሰዎች አንጻር ስንወስደው ያልተከተቡ ወይም ደግሞ ክትባታቸውን ያልጨረሱ ሰዎች ላይ ህመሙ የመበርታት እንዲሁም ደግሞ ጉዳቶችን የማስከተል ሁኔታ አለው። ከዚህ ጋር በተያያዘ ታዲያ ክትባታቸውን የጨረሱ ሰዎች የኦሚክሮን ኢንፌክሽን ይይዛቸዋል ወይ የሚል ጥያቄ ይነሳል። መልሱ አዎ ነው። ምክንያቱም ይሄ እንደምናውቀው አንደኛ ብዙ ጥናቶች እየተካሄዱ ይገኛሉ። በዚህ ሰዓት ኦሚክሮን ለቫክሲኑ ወይም ደግሞ ለክትባቱ ሙሉ ለሙሉ የመቋቋም አቅም አለው ወይስ የለውም የሚለው ነገር ግን በአብዛኛው ጥናቶች እስካሁን ድረስ ያሉት የሚያሳዩት የኦሚክሮን ዝርያ ለቫክሲኑ ወይም ደግሞ ቫክሲኑ ሙሉ ለሙሉ ወይም ክትባቱ ከበር ሊያደርገው እንደማይችል ወይም ደግሞ ከዚህ በፊት እንዳሉት ዝርያዎች ለክትባቱ በደንብ ምላሽ የሚሰጥ ወይም ደግሞ የመከላከያ አቅምን የሚገነባ አይነት አይደለም። ይህ ማለትም ኢንፌክሽኑ ክትባቱ ቢኖርም በኢንፌክሽን የመያዝ እድሉ በጣም ሰፊ ነው ማለት ነው። ምናልባትም ከጊዜ ቆይታ በኋላ ክትባቱ ምን ያህል ፐርሰንት ውጤታማ እንደሚሆን ኦሚክሮን ላይ ይታያል። እንዲሁ ከዚህ ጋር በተገናኘ ታዲያ በፊት ኢንፌክሽን የያዛቸው በተለይ በዴልታ ወይም በሌሎቹ ቫሪያንቶች ኢንፌክሽን የያዛቸው በኦሚክሮን ኢንፌክሽን ይይዛቸዋል ወይ የሚል ጥያቄም ይነሳል። ከዚህ ጋር በተያያዘ ጥናቱ የሚያሳየው በፊት በዴልታ ቫይረስ ኢንፌክሽን ተይዘው የነበሩ ሰዎች እንዲሁ እንደ አዲስ በኦሚክሮን የመያዝ እድል አላቸው። ስለዚህ ሰዎች በፊት የሚያደርጓቸውን ጥንቃቄዎች ማድረግ እንዲሁም መቀጠል ይኖርባቸዋል ማለት ነው። ሌላው ከዚህ ጋር በተገናኘ ጥናቶች የሚያሳዩት መጀመሪያ የኦሚክሮን ኢንፌክሽን ያለባቸው ሰዎች ወይም ደግሞ ተይዘው የነበሩ ሰዎች እንደ አዲስ በኢንፌክሽኑ ሊያዙ ይችላሉ። ስለዚህ ይሄ የሚያሳየው ምንድነው? በፊት የምናደርጋቸውን ጥንቃቄዎች በሙሉ ማድረግ ይኖርብናል። ርቀታችንን መጠበቅ፣ እንዲሁም የእጃችንን ጽዳት መጠበቅ፣ በሳሙና እንዲሁም ደግሞ በሳኒታይዘር ማጽዳት፣ እንዲሁም ደግሞ ሰዎች የሚበዙበት አካባቢ ላይ እንቅስቃሴያችንን መገደብ በጣም አስፈላጊ ነው። በተለይ ደግሞ ኢንፌክሽኑ ቤት ውስጥ የያዛቸው ሰዎች ሲኖሩ ራሳቸውን ማግለል እና ራሳቸውን ማከም ያስፈልጋል። በተለይ ከዚህ ጋር በተገናኘ ብዙ የሞት ሪፖርቶች ባይኖሩም በእንግሊዝ ሀገር የተደረገ ሪፖርት አለ። ከዚህ ጋር በተያያዘ ያው በኦሚክሮን ኢንፌክሽንም ከዛ ጋር በተያያዘ ሰዎች ሊሞቱ እንደሚችሉ፣ ስለዚህ ሰዎች ራሳቸውን ማግለል ይኖርባቸዋል። በተለይ ደግሞ የበሽታ የመከላከል አቅማቸው የተዳከሙ ሰዎች፣ የተለያዩ መድኃኒቶችን የሚወስዱ እንዲሁም ደግሞ ኦርጋን ትራንስፕላንት የተደረገላቸው ሰዎች እንዲሁም የተለያየ ህመም ላይ ያሉ ሰዎች ራሳቸውን መጠበቅ ይኖርባቸዋል። እንዲሁም በኢንፌክሽኑ የተያዙ ሰዎች ራሳቸውን በማግለል ማከም ያስፈልጋል። ነገር ግን የትንፋሽ ማጠር እንዲሁም ደግሞ የበረታ ሳል እና እንዲሁም ድካም የመጨመር ስሜት ሲኖር ወደ ሕክምና ጣቢያ በመሄድ ሕክምና ማድረግ ያስፈልጋል። እንዲሁም በዚህ ኢንፌክሽን የሚጠረጠሩ ሰዎች ወይም ደግሞ ህመሙ አለብኝ ብለው የተጠራጠሩ ሰዎች
ራሳቸውን ቴስት ማድረግ ይኖርባቸዋል ወይ ደግሞ መመርመር ይኖርባቸዋል። የዚህ ጥቅም አንደኛ ቤተሰብ ውስጥ በሽታው እንዳይዛመት ያደርጋል፣ እንዲሁም ደግሞ ራሳቸው የሚደረገውን ጥንቃቄ እንዲሁም ራሳቸውን ቶሎ አገግመው ወደ ነበረበት ሁኔታ ለመመለስ ይረዳቸዋል ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት ላይክ፣ ሼር እንዲሁም ሰብስክራይብ አድርጉ። እንዲሁም አዳዲስ ቪዲዮዎችን እንደዚህ ስጭንላችሁ ቀጥታ ለመመልከት የደወል ምልክቷን ብትጫኑ እንደዚህ ቪዲዮዎቹ ቀጥታ እናንተ ጋር ይደርሳሉ። በሌላ ጊዜ በሌላ ዝግጅት እንመለሳለሁ። እስከዛው መልካም ጊዜ።